ሰላም ውድ የኢትዮ ሞባይል ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልባችሁ። ዛሬ አንድ አሪፍ ዳሽካም ገዝቻለሁ። ለመኪናችን ውስጥ ካሜራ ገዝቻለሁ። እንዴት ኢንስቶል እንደምናደርግና እና ስለ ካሜራው አንዳንድ ነገር ካሜራ መግዛት ያሰባችሁ ሰዎች አንዳንድ ነገር ነግራችኋለሁ ማለት ነው። በጣም አሪፍ ነው፣ ተወዱታላችሁ። ተከታተሉ። ይሄው ካሜራው እንደምታዩት እዚህ ጋር ከፋፍቼ ሁሉ ነገሩን እንትን አርጌ ያየሁት ነበር። ቼክ አርጌዋለሁ፣ ይሰራል እና በጣም አሪፍ ካሜራ ነው። ያው በመኪና ውስጥ እንደዚህ የሚሰካ ኬብል አለው። ጫፉ ደግሞ እንደዚህ አይነት ነው። ካሜራው ይሄው እዚህ ጋር እንደምታዩት ዳሽ ካሜራ ሴፍ ድራይቭ ቤተር ላይፍ ይላል። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አማዞን ላይ ነው የገዛሁት። በጣም አሪፍ ካሜራ ነው። ደስ የሚለው ነገር ላይክ ኢንቴሪየር ካሜራም አለው እና ፊልም ይቀርጻል። ውስጥ ጋር የጫናችሁንም ሰው ይቀርጻል ማለት ነው። ውስጥ ላይ ያለውን ሰው ስፔሻሊ ታክሲ ምናምን የሚሰሩ ሰዎች በጣም ናይስ ካሜራ ነው። ኢትዮጵያም ሆነ ከኢትዮጵያ ስፔሻሊ ኖርዝ አሜሪካ ላይ ታክሲ ኡፐር ምናምን የሚሰሩ ኢትዮጵያኖች ብዙ እንዳላችሁ ይታወቃል። ለእናንተ በጣም አሪፍ ነው ይሄኛው ማለት ነው። በቃ ውስጥም ያለውን ሰው ውጭም ያለውን ሰው ይቀርጻል። ናይት ሞድ አለው። በጣም ቺፕ ነው። $100 ነው በካናዳ፣ በአሜሪካ ወደ $70 ምናምን ዶላር ማለት ነው። ስለዚህ በጣም ምርጥ ነው። ውስጡ ላይ 32 ጂቢ ሜሞሪ ኢንክሉድ ነው። እኔ ውስጥ አሁን ከትቼዋለሁ እንትን ለማድረግ በጣም ተወዱታላችሁ። እና አሁን እንዴት አድርገን ኢንስቶል እንደምናደርገው መኪናው ላይ እንዴት አድርገን እንደገና እንዴት አስተላልፈን ወደ ውስጥ ወደ ውጪ ወደዚህ ማምጣት እንደምንችል አሳያችኋለሁ። ተከታተሉ። ኦኬ አሁን እዚህ ጋር አንድ ጊዜ ያው መስራቱን እንዴት እንደሚሰራ ስለ እንትኑ አንዳንድ ነገር ልንገራችሁ። እዚህ ጋር መኪና ላይ ተሰካዋለሁ። ከዛ ኬብሏን ደግሞ ጫፏን የታሸገበት ፌስታል ምናምን ነው። እዚህ ጋር ሰክቼ አብርቼ ያሳያችኋለሁ። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እናንተ እዛ አይታችሁ መግዛት ትችላላችሁ። ይሄው ከፈተ። ይሄው ልክ እንደዚህ ነው። ይሄኛው ወደ ኋላ ያለውን ያሳያል። ከኋላ በቃ ምን እንዳለ ምናምን መኪናው ውጪ ያሳያል ማለት ነው። ቮይስ ይቀርጻል። ይሄኛው ደግሞ ይሄ ውስጥ ያለውን ያሳያል ማለት ነው። እዚህ ጋር አሁን እጄን እንደዚህ ባደርግ ምናምን ከውስጥ ያለውን ይሄው ውስጥ ያለውን ሰው ያሳያል ማለት ነው። እንደዚህ አሁን ሰፋ አድርገን ስናደርገው ሁሉንም ሰው ያሳያል። ውስጥም ያለውን ሰው ያሳያል፣ ውጭም ያለውን ሰው ያሳያል ማለት ነው። ያው በጣም አሪፍ ነው። ከፍ ዝቅ ይላል። ስለዚህ እዚህ ጋር አፕ እና ዳውን በማድረግ የውጭ ብቻ እንዲቀርጽ ማድረግ ትችላላችሁ። እንደገና የውስጥ ብቻ ማድረግ ትችላላችሁ። ሁለቱንም አንድ ላይ ማድረግ ትችላላችሁ። በጣም አሪፍ ነው። ይሄ አሪፍ ፊውቸር ነው። እሱ ነገሩ ተመችቶኛል። ሁለት ደግሞ እዚህ ሴቲንጉን ከፈለጋችሁ ጫን ብላችሁ ኤም1 ስትይዟት ሴቲንጉን ያመጣላችኋል። አንድ ጊዜ ክሊክ ስታደርጉት ሎክ ነው የሚያደርገው። አሁን እንደዚህ ያለ ጫን ብላችሁ ሴቲንጉን እንትን ትላ ከዛ ዳውን እያደረጋችሁ ሪከርድ ሪዞሉሽኑን ለማጥፋት ሳይዙን ለማስተካከል ቀን ምናምን ለማስተካከል ሜሞሪን ፎርማት ለማድረግ የሚል አለ። እሱ እናንተ አስተካክሉት። ቀጣይ ደግሞ ሁለተኛ ጫን ብላችሁ ስትይዙት ሌላ ሴቲንግ ያመጣላችኋል። ይሄ እንደዚህ። ስለዚህ ሁሉንም ነገር እዚህ ጋር መቀየር ትችላላችሁ። ስክሪኑን፣ ላይቱን በጣም እንትን እንዲታይ ምናምን ማድረግ ትችላላችሁ። ሜሞሪውን እዚህ ጋር እንደምታዩ ፎርማት ማድረግ ትችላላችሁ። በጣም አሪፍ ፊውቸር ነው። እኔ ተመችቶኛል እና ደግሞ ሁለቱንም መቅረጹ አሪፍ ነው። ስለዚህ እንደዚህ ከሰራ ሜሞሪውን እዚህ ጋር ከትቼዋለሁ። ቅድም እንዳሳያችሁ ለማውጣት ጀስት ጠቅ አድርግ ስናደርገው ይወጣል ይገባል ማለት ነው። ምንም አያስፈልግም። አሁን እንዳይታይ እንዴት አድርገን በዳሽቦርዱ ኢንስቶል እናደርገዋለን እሱን ላሳያችሁ። አሁን እዚህ ጋር እንደዚህ ላድርገውና አሁን በመጀመሪያ እቺኛው አለች። እቺን ልጫታለሁ። ችግር የለውም። ያው እንትን አይደለም ፕላስቲክ ፕላስተር ምናምን አይደለም። ጀስት ይዛል። በዚህ ሎክ ሲደረግ ነው የሚይዘው። ስለዚህ እዚህ ጋር ማድረግ ነው የፈለኩት እኔ። ይሄ አሁን እዚች ጋር እንዲህ አጣብቃትና እቺኛዋን ወደ ቀኝ ሎክ ሳረገው በቃ አስተማማኝ ያዘ ማለት ነው። ከዛ ምንም አያስፈልገውም። በመጀመሪያ አሁን እንዴት እንደሚገጠም ላሳያችሁ። እዚህ ጋር ምንም አያስፈልገውም። ይሄው እቺ አለች፣ እንደዚህ አለች፣ እንደዚህ ማስገባት ብቻ ነው።
ማውረድ ስትፈልጉ ይዛችሁ ማውረድ ከፈለጋችሁ እንዲያወርዳችሁ ነቅላችሁ መሄድ ትችላላችሁ። ሶ በጣም ኢዚ ነው። ሶ አሁን እዚህ ጋር አደርገዋለሁ። ይሄው ሎክ አደረኩት። ቆንጆ ነው። ከዛ ቀጣይ ይሄን እዚህ ጋር በቃ ከዛ ውስጥ ያለውንም ሰው ያሳያል። ይታያችሁ ይሁን አላቅም። እንደገና ደግሞ ውጭም ያሳያል ማለት ነው። በጣም ምርጥ ነው። ጻዳ ያለ ነው። ደግሞ ጥራቱ ራሱ በጣም አሪፍ ነው። ከዋጋው አንፃር እኔ ይሄን ለመግዛት ብዙ ኮምፔር ያደረኩ ነበር፣ ብዙዎችን ያያየው ነበር። ከዋጋውና ከጥቅሙ አንፃር ይሄ በጣም አሪፍ ነው። ተመችቶኛል። ከወደዳችሁት አሁንም ሊንኩን ከስራ አስቀምጥላችኋለሁ፣ ግዙት። እስካሁን ምንም ችግር የለውም። ከዛ ይሄን አሁን ኬብሉን እዚህ ውስጥ ነው የምናስገባው። እዚህ ውስጥ ኬብሉን ከዚህ ጋር ጀምረን እንደዚህ እናስገባዋለን። ይሄው እዚህ ጋር ወደ ውስጥ ማስገባት ትችላላችሁ፣ ምንም ችግር የለውም። አንዳንድ ሰው ለመኪናው ሴንሲቲቭ የሆነ ሰው ልትገነጥለው ነው እንደ ምናምን ሊላችሁ ይችላል። ግን በቃ ይሄ ምንም አያመጣም። ይሄ በቃ እንደዚህ ገፍታችሁ እንዳይታይ ታስገቡታላችሁ። እዚህ ጋር ከፈተ ማድረግ ይጠበቅብናል። ይሄው አሁን ጨርሼ አስገብቻለሁ። በቃ ምንም የሚታይ ነገር የለም። ምንም የሚታይ ነገር የለም ማለት ነው። ቀጥታ ይመጣል፣ እዛ ጋር ይሰካል። አዲስ ነገር የለም። መኪናውን ልክ ባበራው በቃ ቀጥታ አውቶማቲካሊ ይበራል ማለት ነው። በቃ ከፈተ፣ መቅረጽ ጀመረ ማለት ነው። እንደ ከፈተ ይቀርጻል። ስታጠፉ ደግሞ ይቆጥርና ያጠፋል። እንደገና ደግሞ ፓርኪንግ ላይ ምናምን መኪናውን ሌላ ሰው ቢገጨው ሲንቀሳቀስ ራሱ መቅረጽ ይጀምራል። ከዛ ደግሞ ሎክ አድርጎ ያስቀምጣል። አጋጣሚ ፎቶዎችን እንደዚህ ያለ ማንሳት ከፈለጋችሁ እዚህ ጋር እቺኛውን ስትነኩ ይሄ መቀየሪያው ነው። እንደዚህ ስታደርጉት ሎክ ያደርግላችኋል። ፎቶም አንስቶ ይይዛል ማለት ነው። ኤም1 ጫን ብላችሁ ስታደርጓል። ከዛ ያ ቪዲዮ ሎክ ሆኗል ሚሞሪው ላይ ማለት ነው። ሚሞሪውን በየጊዜው ያወጣችሁ ኮምፒውተር ላይ አድርጋችሁ ፎርማት ማድረግና ቪዲዮንም ማየት ትችላላችሁ። ከፈለጋችሁ ደግሞ እዚህ ራሱም ላይ ፎርማት ማድረግ ትችላላችሁ ማለት ነው። ስለዚህ በጣም አሪፍ ነው። ያው ይሄ ነው በቃ ምንም አዲስ ነገር የለም። እዚህ ጋር እንደዚህ ሰክቼዋለሁ። በቃ አሁን ምንም ኢዚ ኢንስቶል አደረግን ማለት ነው። በጣም አሪፍ ነው። ውጪውን በደንብ ነው የሚያሳየው። ጎን ጎን ያለውን በጣም ተመችቶኛል እኔ እና ሴፍ ነው። ስፔሻሊ ታክሲ ድራይቨሮች እንዳልኳችሁ ይሄን ብትጠቀሙ በጣም አሪፍ ነው። ቴንክ ዩ ሶ ማች ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ልብዛ። ባይ ባይ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ። ባይ ባይ።